ካለፈው ጥር አጋማሽ ወዲህ ወደ 3 ወራት የሙከራ ስራ የገባው የአዲስ አበባ የቀላል ባቡር ለህብረተሰቡ አገልግሎቱን ለመጀመር የሚያስችሉትን ዝግጅቶች ያደረገ ይገኛል። የማጠናቀቂያ ግንባታዎችና የቀላል ባቡሩን የሚያስተዳድረው የቻይናው ሼንጀን ኩባንያ ያከናወናቸው ያሉ የሰው ኃይል ዝግጅት ስራዎች በዚህ የሙከራ ጊዜ የተከናወኑ መሆናቸውን የኢትዮጵያ ምድር ባቡር ኮርፖሬሽን አስታውቋል። የአዲስ አበባ ቀላል ባቡር ለህብረተሰቡ አገልግሎት እንዲሰጥ 700 ያህል ሙያተኞች ያስፈልጋሉ። የተወሰኑ ኤክስፓትሪትስ የሚባሉ የውጭ ሀገሮች ናቸው። ቀረን እኛ ኢትዮጵያውያን ያ ቀስ እያለ ይወጣል ብለን ከዚህ በፊት እንደ ምሳሌ ሰጥተናል። ያ ዝግጅት ላይ ነው። ኢንቴንሲቭ ትሬኒንግስ አሉ። በጣም ቀን በቀን የሚደረጉ ትሬኒንጎች ይኖራሉ፣ ግብአቶች ይኖራሉ። የግዴታ አሁን በቃሊቲ ደፖ እና በአር ዴፖ ውስጥ ሰራተኞቹ መኖር አለባቸው። ያም ለረጅም ጊዜ ስለሚሰራ ሽፍት ስላለ፣ ሁለተኛም ኮሚኒቲ አካሄድ የሬልዌይ ኢንዱስትሪ ትባህል እና ይህን ሁሉ እያዘጋጀን ነው ያለ ነው። ሶፍትዌሮችም አለ ትሬኒንግ ያለባቸው ሰዎች። በቀላል ባቡሩ የትራፊክ አስተዳደርና ትግብራ ላይ የተለያዩ ባለድርሻዎችን ማማከርም አገልግሎቱን ለመጀመር ከተደረጉ ዝግጅቶች ውስጥ ተጠቃሽ ነው። የቀላል ባቡሩን የትራፊክ አስተዳደር በተመለከተ ልምድ ለማግኘትም ስዊድናውያን ባለሙያዎች ያቀረቡትን ጥናት መነሻ በማድረግ ውይይት ተካሂዷል። የአዲስ አበባ ቀላል ባቡር ለህብረተሰቡ አገልግሎት መስጠት የሚጀምረው ዓለም አቀፍ መመዘኛዎችን እስካሟላ ድረስ ብቻ መሆኑንም ዶክተር ኢንጂነር ጌታቸው ገልጿል። ለእኛ ብቻ ኤክስክሉሲቭ የሆነ አካሄድ አይደለም። ትራፊክ ማኔጅመንት ሁሉ ሀገር ያለ ዛሬ የአውሮፓን ልምድ ነው ፕሬዘንተሮቹ ፕሬዘንት ሲያደርጉ የነበሩ ኢንስፔክተሮቹ፣ ይሄ ነገር ገና ነው፣ ይህን ማሟላት አለባቸው፣ ኮምፕላያንስ ማሟላት አለባቸው ካሉ የግዴታ ማሟላት፣ ያንን ሳናሟላ እንደዚህ ብለን ብንከፍተው ኃላፊነት የጎደለው አካሄድ ይሆናል። በአዲስ አበባ በሁለት ዋና ዋና አቅጣጫዎች አገልግሎት ለሚሰጠው የቀላል ባቡሩ ግንባታ 475 ሚሊዮን የአሜሪካን ዶላር ወጪ ሆኗል።